ከሰሞኑ ሲራገብ ከነበረው የቀይ ባህርና የወደብ ጉዳይ ጋር በተያዘ ብዙ ብዙ ሲባል ሰንብቷል ኢትዮጵያ ከመቼውም ጊዜ በላይ የባህር በር የምትሻበት ወደብ የምትፈልግበት ወቅትም ላይ ትገኛለች መባሉም ብዙዎችን ሲያነጋግር ቆይቷል ጉዳው እንደ አዲስ የተነሳበትና አጀንዳ ሆኖ የከረመበትም ጉዳይ ጥያቄው ከተነሳበት ወቅትና ይመለስበታል ከተባለበት መንገድ ጋር በተገናኛም ብዙዎች ከመነጋገርም አልፈው የየራሳቸውን አስተያየትና መላመት ሲያስቀምጡም ተደምጠዋል አጀንዳው ወቅታዊውን ሀገራዊ ውስጣ የፖለቲካ ግለት ለማርገብና የዓለም አቀፉን ማህበረሰብ ትኩረት ለመስረቅ የተወረወረ ነው ከሚሉት አንስቶ ምናልባትም ለከፋ ሀገራዊም ሆነ ቀጠናዊ ጦርነት ሊዳርግን ይችላል በሚል አበክረው ስጋታቸውን እስከሚገልጹት ኢትዮጵያውያንና የውጭ አካላት ድረስ አይነተ ብዙ አስተያየቶችን አስተናግዷል በማስተናገድም ላይ ይገኛል የባህር በር የማግኘት ጉዳይ ለኢትዮጵያ የህሉና ጉዳይ ስለመሆኑ ከሰሞኑ ለህግ አውጪ የምክር ቤት አባላት በሰጡትና ሁሉም የመንግስት የመገናኛ ብዙሀን በተላለፈ ንግግራቸው ጉዳዩን እውን ለማድረግ ዘርፈ ብዙ ጥረቶች መደረጋቸውን ያስታወሱት ጠቅላይ ሚኒስትር አብይ አህመድም በቀጥታ ከጉዳዩ ጋር በሚያያዝ መልኩ ሲነሱ የደመጣሉ ላሏቸው ስጋቶች ዛሬ ጥቅምት 15 ቀን 2016 ዓ ም እየተከበረውን የመከላከያ ሰራዊት ቅን በአልን አስመልክተው ባስተላለፉት የእንኳን አድረሳችሁ መልእክት መላሽ ሰጥቷል። በመልእክታቸው ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳችም ነገር እንደሌለ የተናገሩት የኢፌድሪ ጠቅላይ ሚኒስትርና የጦር ኃይሎች ጠቅላይ አዛዥ አብይ አህመድ ኢትዮጵያ ከቅርብ ጊዜያት ወዲህ በአንዳንድ ጉዳዮች ውይይት ያስፈልገናል ስትል ወረራ ሊካሄድ ይችላል የሚል ስጋት እንዳለ ቢደመጥም ኢትዮጵያ በኃይልና በወረራ ማሳካት የምትፈልገው አንዳችም ነገር እንደሌለ ገልጿል ዋና ሰላምን ማጽናት የሆነው የሀገር መከላከያ ሰራዊት 116ኛ ዓመት የመስረታ በዓሉን ሲያከብር ነገሮችን ማስታወስ ይገባል ያሉት ጠቅላይ ሚኒስትር አብይ በማንም ኃይል ተሸነፍ አታውቅም አሁንም ከቶ አትሸነፍም ያሉላት ኢትዮጵያ ማንንም ሀገር ወራ እንደማታውቅና አሁንም እንደማትወርም ተናግረዋል ሰራዊቱ ሀገርን ከጥቃት እየመከላከል እንጂ የማጥቃት ታሪክ እንደሌለው ማንንም አጥቅቶ አያውቅም ሲሉ የምስክርነታቸው ቃል የሰጡለት ጠቅላይ ሚኒስትሩ በራሱ ተነሳሽነት ማንንም አጥቅቶ የማያውቀው ሰራዊት አሁንም ማንንም እንደማያጠቀም ገልጸዋል። ክ ከአሁን ቀደም እንደሰራው ሁሉ በአፍሪካም ሆነ በአለም ላይ ሰላም አስከባሪ ሆኖ ከመስራት ውጭ አላማ እንደሌለውም በመጠቆም ከቅርብ ጊዜያት ወዲህ ብቅ ብለው እያነጋገሩ ከሚገኙ የወደብና የባህር በር ጉዳዮች ጋር በተያያዘም በወረራ ማሳካት የምንፈልገው አንዳችም ነገር የለም ሲሉ ምላሽን የሰጡት የመስረት ቀኑን የሚያከብረው ጦር ሰራዊት ጠቅላይ አዛዥ ለጋራ ጥቅም ለጋራ እድገትና ለጋራ ብልጽግና ሁሉንም አሸናፊ በሚያደርጉ ጉዳዮች ላይ ወንድሞቻችን ጋር ይተን የጋራ ጥቅማችንን የምናስከብር እንጂ በኃይል ፍላጎቶቻችንን ለማሳካት ወንድሞቻችን ላይ ቃታ የምነስብ እንዳልሆንን በአጽንኦት ላረጋግጥላችሁ እወዳለሁ የሚል ንግግርንም ሲያደርጉ ተደምጠዋል መከላከያን መሰል ሀገራዊ ተቋማትን ለማፍረስ ከመጣጣር የሚገኝ ነገር እንደሌለም ከሌሎች የሩቅም የቅርብም ሀገራት መማር እንደሚገባ ያሳስቡት ጠቅላይ ሚኒስትር አብይ ኢትዮጵያን ለማጽናት በሰላም በድርድር ነውን ሲሉም የአደራ ጥሪያቸውን አቅርበ ዛሬ የመስረት አቀኑን ያከበረው የሀገር መከላከያ ሰራዊት ደማቅ የአርበኝነትና የተጋድሎ ታሪክ ቢኖረውም በየዘመናቱ ወደ ስልጣን በሚመጡ ገዢዎች ታሪኩ ተቆርጦ እየተቀጠለ የትውልዱን ሀገራዊ ሳቤ ለማዛባት ያስቻሉ ዘርፈ ብዙ ተግባራት ተከናውነዋል ያሉት የጦር ኃይሎች ጠቅላይ ኤታማዦርሹም ፊልድ ማርሻል ብርሃኑ ጁላ በበኩላቸው በሀገራችን ላይ ዘርፈ ብዙ ፍላጎት ያላቸው ኃይሎች እንዳሉ ስለምናውቅ የሀገራችንን አቅም በፈቀደ ልክ ተዘጋጅን እንገኛለን ሲሉ ተደምጠዋል ፍላጎቶቻቸውን በተለያዩ መንገዶች ተለእኮ በሚሰጧቸው የራሳችን ዜጎች በኩል ለማስፈጸም እየሰሩ ይገኛሉ ያሉት ጀነራል ብርሃኑ ይህ ግን እርስ በርሳችን በማጨረስ የገዛ ሀገራችንን ወደ ማፍረስ እንደሚያስገባን መገንዘብ ይገባል ብለዋል መንግስትን በኃይል ስንቀያየር በመኖራችን በመኖራችን ወደኋላ ቀርተናል አሁንም አንዳንዶች መግዛት ያለብኝ እኔ ብቻ ነኝ ከሚል የአስተሳሰብ ጽንፍ እየተነሳም የሚያደርጉት ስልጣንን በኃይልና በጉልበት የሚያዝሞከረም ውጤቱ ደመፋሰስ የሚያስከትል አደገኛ አማራጭ ብቻም ሳይሆን ሀገር ሊያፈርስ የሚችልም ነው ሲሉ አሳስበዋል ሰራዊቱ ይህን ሀገር የሚበትን ያሉትን አደጋ ለማስቀረት ባልተቋረጡ ስምሪቶች ከባድ መስዋዕትነትን እየከፈለ እንደሚገኝም ስሙን ለማጠልሸት የሚነዛ የትኛውን ፕሮፓጋንዳም ከላማውና ከተልእኮ ፈቀቅ አያደርገውም ሲሉ ያሳሰቡት ጠቅላይ ኤታ ማዦር ሹሞ ገልጸዋል የሀገር መከላከያ ሰራዊት ቀን በአሉን በ ወታደራዊ ሰልፍ ትርኢቶች ማክበር የተፈለገበት ምክንያትም ለእይታ ስለሚማረክ ብቻ እንዳይደለ የተናገሩት የጠቅላይ ኤታማዦር ሹሙ ወታደራዊ አማካሪና የተኩስ አመራር ኃላፊ ሌተናል ጀነራል አለመሸደግ ግን እሳቢያችን ዛሬም ነገም ሰላማችንን ለማወክ የሚመኙ ካሉ ሁሌም ዘወትርም ዝግጁ እንደሆነን ለማሳሰብ ነው ሲሉ ተናግረዋል